የኛው ቲቪ ስንት ነው? ዋጋው 195000 ብር ነው። ብራንዱ ሶኒ ነው። 195000 ብር። ስማርት ነው፣ 4K ነው። 21 ሞዴሎች ናቸው፣ የመጨረሻ ሞዴሎች ማለት ነው። አንድሮይድ ናቸው። ጥራቱ እንደምታየው ነው። ሪል 4K ናቸው። ኢንቹ 75 ኢንች። 75 ነው? አዎ። ኦኬ፣ ዋጋው? ዋጋው 195000። 195000? አዎ። ኩማሊ ባፌ ሰደተምሻና አይገነ ጋራንቲ አለ? 2 አመት ዋስትና አለው። ይሄኛውስ? ይሄኛው 55 ኢንች ነው። ብራንዱ LG ነው። ብራንዱ LG ነው። ዋጋው 58000 ብር ነው። ስማርት ነው፣ 4K ነው። 21 ሞዴሎች ናቸው። UP77 UP75 የሚባሉት ናቸው። እነዚህ የመጨረሻ ሞዴሎች ናቸው። ይሄ ብራንዱ ሳምሰንግ ነው። ከዚህኛው ጋር ተመሳሳይ ነው። KLG ፕራይሳቸው ማለት ነው። ጥራታቸው ዋጋቸው ተመሳሳይ ነው። 58000 ብር ማለት ነው። አዎ፣ ኢንቹም 55 ኢንች ነው። አዎ። ይሄ ደግሞ 65 ኢንች ነው። ብራንዱ LG ነው። ዋጋ 88000 ብር ነው። ስማርት ነው፣ 4K ነው። 21 ሞዴሎች ናቸው እነዚህ። አዎ፣ የመጨረሻ ሞዴሎች ናቸው። ይሄኛው ሳምሰንግ ነው። 65 ኢንች ነው። ተመሳሳይ ዋጋ ነው ከኤልጂ ጋር 88000 ብር ነው። ኢንቹ 65 ኢንች ነው። ዋጋው 88000 ብር። ብራንዱ ይሄኛው ክሪፕተን ነው። ሊትሩ 20 ሊትር ነው። ማሞቅ ነው። ለማሞቂያ ብቻ ማለት ነው። ምግብ ማሞቂያ ነው። ክሪፕተን ማይክሮዌቭ ናቸው። ዋታቸው 1100 ዋት ነው ይሄኛው። ይሄ ዋጋ 8000 ብር ነው። ይሄም እንደዛው የሁለት አመት ዋስትና አለው። የታወቁ ብራንዶች ናቸው እነዚህ። ለማሞቅ የምትጠቀምበት ነገር ነው። ማብሰል ከፈለክ ሌላም አለ። እነዚያው ማሞቆችን ላሳየና የሚያበስለውን ደግሞ ዝርዝር አረግላለሁ። ይሄኛው ተመሳሳይ ሊትር ነው። የሚለያቸው ዋት ነው። 700 ዋት እና 1100 ዋት ነው። ኦኬ ከባካ ይሄ ሁለቱም እንደ ማሞቅ ነው የምትጠቀምበት። እነዚህ ማለት ነው። ማሞቂያዎች ናቸው ሁለቱም። ዋጋው ይሄኛው 7500፣ ይሄ 8000 ብር ነው። ሚዲያ ነው ብራንዱ። የቻይና ብራንድ ነው። ኢንተርናሽናል ብራንዷ ነው። የታወቀ ነው። ብዙ ሁሉም እቃዎች ሁለት አመት ዋስትና አላቸው። እነዚህ ደግሞ ቢበላሹ ስፔር አላቸው ለሚዲያ። ይሄኛው ደግሞ ሳምሰንግ ነው። 23 ሊትር ነው። ይሄም እንደምታየው ማሞቅ ብቻ ነው። ከላዩ ላይ ግሪል የለው። ዋቱ ደግሞ 1950 ዋት ነው። 1950 ዋት ነው። 23 ሊትር ነው። ከነዚህ ላይ የት የሚያደርገው 3 ሊትር ይጨምራል እዚህኛው ላይ ማለት ነው። እና ብራንዱ ሳምሰንግ የታወቀ ብራንድ ነው። ዋጋው 9000 ብር ነው። 9000 ብር ነው። ይሄኛውም ከነ ሚዲያ ጋር 20 ሊትር ነው። ሚዲያ 700 ዋት ነው። ይሄም 700 ዋት ነው። ይሄም ለማሞቅ ብቻ ነው የምትጠቀምበት ማለት ነው። አፍትሮን የታወቀ ብራንድ ነው። ያው ማሞቅ ብቻ ነው። ሁሉም እቃዎች የታሸጉ አሉ። ሁለት አመት ዋስትና አላቸው። ይሄኛው ደግሞ 25 ሊትር ነው። ፓናሶኒክ ከነዚህ የተሻለ እነዚህ የማብሰል ራሱ አቅም አላቸው። ቱርቦ ዲፎረስት እና ታይማቸውም ዋታቸውም በጣም ይበልጣል ከነዚህ ማለት ነው። ማሞቅ ብቻ ቢሆንም ይበልጣሉ። ፓናሶኒክ የታወቀ ብራንድ ነው። ዋጋ 12000 ብር ነው። ይሄም እንደዛ ዋስትና አለ። ሁለት አመት ዋስትና አለ። ይሄ ደግሞ LG ነው። ብራንድ 42 ሊትር ነው። እነዛ 23 20 ያድና ነው የመጣ ነው። እና ይሄም ማሞቅ ብቻ ነው። ሌትሩ በጣም ከፍተኛ ነው። ብራንዱም የታወቀ ብራንድ ነው። LG ነው። ዋጋ 19000 ብር ነው። ይሄኛው 19000 ብር ነው። ይሄኛው 28 ሊትር ነው። ብላክ ኤንድ ዴከር ነው። ያበስላል። መሰጣቸው ምግቦች ያበስላልም ያሞቃልም። ይሄኛው ማለት ነው የታወቀ ብራንድ ነው። ዋጋው 14000 ብር ነው። ብላክ ዴከር ይሄኛው ቅድም እዛ ጋር የነገርኩ ነው። 25 ሊትር ነው ብዬ የነገርኩ ነው። 12000 ብር። ይሄኛው ደግሞ 40 ሊትር ነው። ይሄ 45 ሊትር ነው። ይሄኛው ዋጋ 19500 ነው። ሻርፍ ነው። የቱርክ ብራንዶች ናቸው። እዛች ጋር ደግሞ ሳምሰንግ አለች። ሌትር ናቸው። ውስጥ የሚያዝ አያበስልም፣ ማሞቅ ብቻ ነው። ይኸው የሚያበስል ማለት እዚች ጋር ብረት አላቸው። ብረቶቹ እየጋሉ ሲመጡ ናቸው፣ እነሱ ናቸው የሚያበስሉት። ይሄ ማሞቅ ብቻ ነው። ይኸው ሳምሰንግም ይሄም ያሞቃል፣ ያበስላል። ይኸው እዚህ ስም ብረት አለው። ብረት አለው። እሱ ነው ምግቦቹ የሚያበስላቸው። ይሄኛው ደግሞ 40 ሊትር ነው። 19000 ብር ነው ይሄኛው። 19000 ብር። ይሄ ስቴንለስ ነው። ይሄ አይዝግም።
የሆነ ነገር ቢፈስበት አይለቅም ይሄ ጥቁርና ነጭ ሲሆን ነው ኦኬ ይሄ ስቴለስ ነው የዚህ መከላከያ ነው ይሄ ይነሳል ተልጦ ይነሳል አያው ይሄ መጣቀም ሲጀምር ይሄ ሰው ከገዛ በኋላ ይሄ ልጦ ካነሳ በኋላ በዚህ ነው የሚጠቀመው ስለዚህ 1000 ዋትና 1500 ዋት ነው እነዚህ ሁለት አይነታቸው ሸክላዎቹ ኦኬ ተመሳሳይ ነው ይሄ ሁለቱ 2000 ነው ትላልቆቹ እነዚህ ሁለቱ ትናንሾች ደግሞ 1100 ዋት ናቸው አዎ 60 በ60 ነው ይሄ 60 በ60 ወደዚህ 60 ወደዚህም 60 ነው ኦኬ የራሱ ክዳን አለው በር አለው አሁን እንዲታይ ነው ስለነቀል ነው በመስታወት አለ በቆርቆሮ አለ እንደ ሰው ፍላጎት ነው ኦኬ እና ውስጡ ደግሞ ይሄ የራሱ ታይመር አለው መለኮሻ አለው ይሄ ራሱ ማለት አዎ እነዚህ ናቸው የዚህ ጊዜው ደቂቃ በሰጠው ታችኛው አፋል እዚህ ጋር ድፎም ዳቦም ቢኖር ሲጋም ነገር ቢኖር ደቂቃ ሰጠዋለ በሞላው ደቂቃ ደግሞ ራሱ ነው የሚዘጋው ይዘጋለ ማለት ነው የራሱ ታይመር አለው ይሄ ኦኬ ስንት ወገን ይሄኛው 24000 ኦኬ ይሄኛው ሁለት ጋር እ ኮንደም ያፈር አባጃ ተማት ሴንቲጃ ተማት እሺ ይሄኛው ይሄ 4 ኤሌክትሪክ ነው ይሄኛው ይሄ ተመሳሳይ ሆነና የ1000 ብር ለውጥ ነው ያለው ይሄ 23 ነው ሁለቱም ሲንጀር ናቸው ይሄ ሁለት ኤሌክትሪክ ነው 1000 ዋት ነው 2000 ዋት ነው ይሄኛው ሁለቱ ደግሞ ጋዝ ናቸው አዎ በጋዝ መጠቀም መብራት በሌለበት ሰዓት በጋዝ እንድትጠቀም ነው ይሄኛው ሙሉ ኤሌክትሪክ ነው የዋጋው ልዩነቱ ለዛ ነው ይሄም ልክ እንደዚህኛው ውስጡ ተመሳሳይ ነው አየው ሁለቱም ስቴንለስ ናቸው ሁለቱም ሰፊ ናቸው ይሄ ስጋ መጥበሻው ነው ይሄኛው ደግሞ ባትራው ነው ለዳቦም ለኬክም ይችላል የራሱ ታይመር አለው ይሄኛው ልክ እንደዚህ የራሱ መለኮሽ አለው ጋዝ መጠቀም እንደምንችልበት ሰዓት ይችኛው ናት ፕሬስ አድርገ መጠቀም ይችላል ለመለኮስ እዚህ ከሌለ ደግሞ በክብሪት ነው ጫን ስታረጋት ወደ ውስጥ ገባለች ስንት ነው ያው ጋር 23 አዎ ኮመንት ደሚሰዲ አባ ሴንቲጀን ደሚያፈር ከራገር ማብሪክ መተኮት አላማን ሰለጂ ቢጅር ይሄ 60 በ90 ነው ሰፊ ነው ሰፊ ነው ከነዚህ ጋር ይሄን ሁለት ጋዝ ይጨምራል ያው ይሄ አራት ጋዝ ሁለት ኤሌክትሪክ ነው ኦኬ እነዚህ ጋዝ ነው ያው እነዚህ ጋዝ ናቸው አራቱ ጋዝ ናቸው ሁለት ጋዝ ነው በዚህ በኩል ሁለት ጋዝ አለ መሃል ላይ ብቻ ነው ኤሌክትሪክ አዎ ኦኬ 60 በ90 ነው የሚባለው እነዚህ 60 በ60 ነው የሚባሉት ኦኬ ስንት ነው እነዚህ ነው ይሄ ቱርኩ ሲሆን ሀገር ውስጥ የሚገጣጠመው ለቱርኮ ነው የዋጋ ልዩነት አላቸው በዚህ ብራንድ ሆኖ ደግሞ 35000 ብር ነው በዚህ ሳይዝ ሆኖ ለፍራተሪ በሚለው 60 በ90 ሆኖ የጋዝ ማስገቢያ ያለው ይሄ ደግሞ ሙሉ ነው የሚከፈተው ያኛው ግን ግማሹ የጋዝ ነው ከጎኑ ጋዝ ውስጥ ይገባና ቦታ እንዳይፈጅ የጀርባ በኩል ሙሉ ለሙሉ ይገባል ዋጋው የነዚህ ብራንድ ከሆነ 35000 ብር የነዛ ከሆነ አዎ እነዚህ 35000 ብር የነዚህ የዚህ 33000 አዎ ይሄ ቱርክ ነው ሁለት አመት ይሄ ቱርክ ነው አገር ውስጥ የሚገጣጠመው ያቀጣ ከቱርክ ነው የሚገባው የጣሊያን ሆነ ደግሞ አለ 55000 ብር የራሱ ሆነ ማለት አዎ የራሱ ሳይሆን በሌላ ብራንድ አለ ኢንደስ በሚለው አዎ የጣሊያን ብራንድ ነው ኮማ ሶዶሚሰዲ አባ ሰገልተማት ሰናቴሞ ሶዶሚሽን ግራግራማ ብሪክ ማለማት እንዲሱን ጋዚ ከሰት ከንገሉ ቀብ በክ እንኩል ፈያ ማሳት ፈይደም ተባትራ ይሄ ፈያ ማሳት ፈይደም እንዲሱን ገር ወለካሳ ጋዚ ከሰገሉ ደንዳ ይሄ ተቀባሪ ነው ኦኬ ይቀበራል አ ኪችን ካቢኔት ውስጥ ይገባል የራሱ ቦታ ተዘጋጅቷል 60 በ60 ኦኬ ሁለት ጋዝና ሁለት ኤሌክትሪክ ነው 1500 ዋት ነው ኦኬ የኛው 16500 ብር 16500 ብር ኦኬ ኮምፖርት ጃፍ ይበሻል ይበሻል ታየና ኦኬ ኩኒስ ወልፋ ካታማ አኩማ ካናች ኦኬ ኮማ ኩረሽን ንኩን ኮማ ኩረሽን ብራንድ ዲዛይን ተገራገር አልቬዜላ ኦኬ ንኩንም ንኩን ፕሮፋይል ይላል ንኩን አልቬዜል ማክስ ካንጀሮስ ይላል አማ ጥሙሬ ይላል ማለት ይላል ኤሌክትሪክ ጋዝ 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 ፈደም ለንደስ ፓወር ይሳሙ ኩማፊ በሸን ስቴለስ ለንኩንሽ ኦኬ ኦቨኒክ ኦፋትሞ ቀባ ገጀላ ከንጀላቹ ከንጀላሙ ኩኖት ይሄ የስረኛው ነው ኦኬ ይሄ ከቀበርከው በኋላ ነው ያኛው ከዚህ ላይ የሚታረቀው ከዚህ ላይ ነው አዎ ይሄ ኦቨኑ ነው ይሄ ታችኛው ነው ልክ እንደዚህ ነው ኦኬ ልክ ጂካ ቢነሽ ቦታ ተበጃጅቶላችሁ 60 በ60 ናችሁ እንደዚህ ይሄ 23000 ብር ድስት ይመርጣል ተች ነው ይሄ ተችንግ ነው ይሄ ሴራሚክ ነው ለብቻ ነው ይሄም ተቀባል ይሄ ፓኑ ነው በሚሞቅበት ሰዓት እንዳይሞቅ ይሄ ክፍተት ቦታ መሰጠት አለበት እስታንዳርድ ናቸው 60 በ60 ናቸው አራቱም ኤሌክትሪክ ነው ይሄ ተች ነው ይሄ 18000 ብር 18000 18000
كومو كورسادت الكتريكي افرنسا الكتريكي فرنسي كان كان دواتو غواتي ويستو شكرا كارفي شكرا دواتو عمله منكم نويتو مالف هي موك هينيا بيتشانو موك دسمي كامتبت اوكي ميغلو هي ايغلو لمسله تشلون اتقله ملكوس تشلال متقمش لبيتشالو شبل كوسم تشلال اه تشلون እዚ ጋለልክ መጨመሪያ መቀነሻ ለየትኛው እንደሆነ ይወዚ ጋስ ከመጥላል ፕላስ ማይነስ ያለ ትይዳለ ተሽ ናቸው እነዚህ አ ይሄኛው ቶፕ ነው አውቶማቲክ ማጣቢያ ናቸው ሁሉ ነገር ልብስ ማጣቢያ ሆኖ ከላይ ነው የሚገባ አውቶማቲክ ሁለት አይነት ነው ያለው በፊት ለፊት የሚገባና በላይ በሚገባ ነው አውቶማቲክ ሲሆን ራሱ ነው ጫርሶ የሚሰጥ አንተ ልብሱን ተከታለ ራሱ አጥቦ አለቀልቆ ይሰጣል 85% ይጨምቃል አውጥታ ንፋስ ማስመጣት ብቻ ነው ልብሱን ማለት ይሄ 13 ኬጂ ነው ኤልጂ ነው ብራንዱ ኤልጂ ነው 39 ሺህ ብር ነው ዋጋው ማለት ነው 39 ሺህ አ የሁለት አመት ዋስትና አለው ከነዚህ ደግሞ የተሻለ አማራጮች በዚህ በፊት ለፊት በሚገቡ ናቸው አውቶማቲኮች ሁለቱም ባምባ ዳይሬክት ነው የሚወስዱት አንጣ መጨመር አይችልም ራሳቸው ባምባ ዳይሬክት ነው የምታገናኘው ከመስመር ወይ ከመስመር ወይ ደግሞ ከሮቶ ዳይሬክት መስጠት አለባችሁ በቃ ይሄ ደግሞ በሁለቱም ሳይድ ነው የሚያጥበው ልብሱን ሽኛ አውቶማቲክ ነው? አዎ አውቶማቲክ ነው በፊት ለፊት የሚገባ አውቶማቲክ ነው። ኪሎ 10.5 ኬጂ ነው? 10.5 ኬጂ ነው። ባምባ ዳይሬክት ግዴታ መሰጠት አለበት ልብሱን ራሱ ጫርሶ አንተ ማስጣት ብቻ ነው። ሳሙኖቹ በዚህ ነው የሚገቡት? ሳሙኖቹ በዚህ ነው ፈሳሽ ሳሙኖቹ ነው የሚሰጣቸው። በዚህ ትጨምራለህ ራሱ አጀስት አርግቶ ይጀምራል ማለት ነው። ሲጨርስ ራሱ ያጠፋዋል። ራሱ ጨምቆ 85% ነው የሚጨምቀው። አውጥተህ ነው ንፋስ የምታስመጣው። ምንም በቃ አንተ በእጅ ማሸት ምናምን አይጠበቅብም። ከነዛ ለየት የሚያደርገው ከማኑዋሉ ይሄ ፓርቱ ነው ማለት ነው። ይሄ ዋጋ 10.5 ኬጂ 60 ሺህ ብር ነው። 60 ሺህ ብር ሁለት አመት አለ። ኤልጂ ደግሞ ታይላንድ ነው አሴምብል ኮሪያ አላች ኮሪያ ነው አሴምብል ታይላንድ ኢንዶኔዥያ ማሌዥያ አላችሁ እነዚህ ቃነታቸው ማለት ነው ይሄ ታይላንድ ነው ይሄ 8 ኪሎ ነው ኤልጂ ማለት ነው ቀደም ያሳየው የ10.5 ግማሽ 8 ኪሎ ነው ይሄም ራሳቸው ለኤስቲም አላችሁ ሲያጥቡ ካጠቡ በኋላ ሲጫምቁ እንዳይጨማደድ ያረጋል ራሳቸው ለኤስቲም አርግተው ነው የሚሰጡት 8 ኪሎ ነው ዋጋ 40 ሺህ ብር ነው 40 ሺህ ብር ጋራንቲ አለ ሁሉ ሁለት አመት አላቸው ካለር ሲልቨር አለው ይሄ ነጭም አለው ቀደም ያሳየው በሲልቨራ ይሄም ነጭ አለው ይሄ የዚህ ሲልቨሩ ተመሳሳይ ናቸው 9 ኪሎ ነው እሺ ዋጋ 45 ሺህ ብር ነው 45 ሺህ ብር ነው በቃ ሰራቸው አንድ ነው አውቶማቲክ ሲባል ራሱ ነው ጫርሶ የሚሰጠ ራሱ ላይ ምስቲም አለው የተሻለቃ ነው ሳምሰንግም ማሌዥያ ናቸው ቻይና የላቸውም እነዚህ ኦኬ ይሄ አውቶማቲክ ነው 10 ኬጂ ነው 10 ኬጂ ነው ራሱ ላይ ወሸር ፕላስ ኢንድራየር አለው ራሱ ያደርቃል 100% ማለት ነው ኦኬ አውጥተህ መልበስ ብቻ ነው ሲያደርቅ ደግሞ እንዳይሸበሸብ ራሱ ላይ ስቲም አለው ኦኬ ይሄኛው 58000 ብር ነው 58000 ቤኮ ቤኮ ይሄ ደግሞ ኦሽን ነው 10.5 ኬጂ ነው የጣሊያን ብራንድ ነው ኦኬ ጣሊያን ነው ጫርሶ የሚመጣው ይሄ ዋጋ 39000 ብር ነው 39000 ብር ነው 10.5 ማለት ነው ይሄኛው ደግሞ ካንዲ ጣሊያን ነው ሲምብል ቻይና ናቸው 9 ኪሎ ነው 48000 ብር ነው ይሄ 48000 ይሄ የዳቦ መጋገሪያ ነው ባለ 3 ፓትራ ነው የቱርክ ብራንድ ነው ኢኮሳን ነው 5 ኪሎ 3 ኪሎ እና 2 ኪሎ ይጋግራሉ ማለት ነው ዋጋው 7000 ብር ነው አዎ የሁለት አመት ዋስትና አለ ሌላ ደግሞ አርዶ አለ ባለ ሁለት ፓትራ ነው 6000 ብር የዳቦ መጋገሪያ ናቸው ዳቦ ኬክ ይጋግራሉ ማለት ነው ሁለት ፓትራ ነው አንዱን ከጨረስክ በኋላ ነው ሌላ መከተው እንጂ ባንዴ ሁለቱንም መክተት አትችልም ኦኬ አንድ ፓትራ ነው አንድ ፓትራ ነው 5 ኪሎ እና አይደለም ሁለት ፓትራ ነው 5 ኪሎ እና 3 ኪሎ ነው የሚጋግረው ኦኬ ባንዴ ባንዴ አይደለም ለየብቻ 5 ኪሎን ከጨረስክ በኋላ 3 ኪሎ መክተት ትችላለህ ለየብቻ ማለት ነው ዋጋ 6000 ብር ይሄ የስጋ መፍጫ ነው ብራንዱ ኬኑዝ ነው ዋቱ 2100 ዋት ነው 2100 ዋት ነው ኪሎ ምናምን አይወስንም ራስ ቆራርጠት ሰጣለ እየፈጨ ያወርዳል ኦኬ የስጋ መፍጫ ናቸው ስጋ ብቻ ነው ዋጋ 9000 ብር ነው ሊጥ ማብኪያ ለኬክ ይሆናል ለድፎ ይሆናል የእንቁላል መምቻ አለው ራሱ ላይ 4 ኪሎ ያቦካል ዋጋ 6000 ብር ነው 6000 አ
ጋራንቲ አለው 2 አመት አለው ኦኬ እሄ ደሞ የሽንኩርት መፍጫ ነው ይሄኛ የሽንኩርት መፍጫ ነው ይሄ 4000 ብር ነው 4 ኪሎ ይፈጫል ባን ሽንኩርት ይፈጫል ስጋ ይፈጫል ሌላ ቲማቲም ምናምን አንድ ላይ ይፈጫል ዋጋው 4000 ብር ነው ይሄም የሁለት አመት ዋስትና አለው 4000 ብር አዎ ይሄ ደሞ የውሃ ማሞቂያ ነው ኦኬ የውሃ ማሞቂያ ነው ሻይም ያፈላል ውሃም ያሞቃል ፊሊፕስ ነው ብራንዱ 3000 ብር 3000 ብር ነው አዎ ሰላሞን ኤሌክትሮኒክስ ላይ አድራሻችን ፒያሳ ካቴድራል ሱፐርማርኬት ፊት ለፊት ነው ቢሊያና ነበመኒ መስጊድ ማለት ነው።